በፊትህ ልዑል ሆይ ምስጋናን ይዤ መጣው በፊትህ ልዑል ሆይ ዝማሬን ይዤ መጣው በፊትህ ምረት ቸር እኔ ማፈሳለ እግዚአብሔር አምላካችን ስም ብሩክ ይሁን። እኔ በእግዚአብሔር ፊት መናገር የምፈልገው እንዴት ይሆነና እግዚአብሔር የሰራልኝ ነገር ነው። just ራሴን ቢትሬ ያላረክ honest የሆነውን ጌታ በግልጽ ያደረገልኝ ነገር መሰክርላችኋለሁ። ይሄ ሆኖ መቼ ነው ሁለተኛው ዲፕሎማቲክ ሰርቪስ ላይ ነውና በእግዚአብሔር ፊት ይዤ ቀረብኩት ጉዳይ ምንድነው? በያስኩት ደሞዝ መቀጠል አልፈልግም እና ላለውበት ፖዚሽን የሚመጥነኝ ደሞዝ አይደለም። ሶ እግዚአብሔር ሊቀይርልኝ ይገባል የሚል ተውት አለኝ ውስጤ just only ተውትና ግን ወደ እግዚአብሔር ፊት ይዤ መጣሁት ጉዳይ ሌላ ነው። ልቤ ያቋል ፕሮፌትም እንደምታቀዋምናለሁ honestly so ምንድነው ያደረኩት ዶክመንታችሁን ይዛችሁ ነው ሲባል የተሰጠኝን የሹመት ደብዳቤ ከተጨው ፖስታ ውስጥ አርጌ ይሄድኩኝና አንዴ ማላዋሻችሁ ነገር ምንድነው ዘይት ፕሮፌሲ ቀባን የነገር ዲፕላሽብኝ እንዴ ወበረከቱ ነው ለማሽሽም ምናምን ሞከርኩኝ። ሶ ግን ዘይቱ አገኘኝ ወዲያው ዘይቱን ቀባውበትና ይዤ ሶፋ ውስጥ አስቀመጥኩት። ናይ ከሆነ በኋላ ጧት ስራ ስገባ አብረውኝ የሚሰሩ የስራ ባልደረባዬ ትልቅ ናቸው በእድሜ ህይወት ማታ በልሜ አንድ ቀይ ሴትና አንድ ቀላ ያለ ወንድ የሚጣፍጥ ነገር ሲሰጡን በህልሜ አየው። ስለዚህ ልንጣላ ነው ማለት ነው አሉኝ እና የግዛውያን እጅ ያለበት የህልም ፍቺ ነው አልኳቸውና የህልም ፍቺው እንደዚህ አይደለም ብዬ ስልኬ ነው ስጄ የፕሮፌት እና የኒያት ፎቶ አለ ስልኬ ላይና እነዚህ ናቸው ብዬ ጠየቅኳቸው። እነሱ ናቸው? አዎ እነሱ ናቸው። ከየት አመጣሻቸው? እንዴት ስልክሽ ውስጥ ገባሽ? ከዛ ኦኬ ስለዚህ የህልሙ ፍቺ ነው አልኳቸው። ደሞዛችን ሊጨምር ነው አልኳቸው ማለት ነው። ሶ ምናችን ሊጨምር ነው? ደሞዛችን ሊጨምር ነው የህልሙ ፍቺ ማለት ነው። የህልሙ ፍቺ እኛ ደሞዛችን ሊጨመር ነው። አሜን። አንጣላም አልኳቸው። እንግዲህ ጭንቅላቴ ስለ ታይሚንግ እንዳያስብ ነው እግዚአብሔር በዚህ መልኩ የመጣብኝ ማለት ነው። ሌላ ነገር እንዳላስብ እግዚአብሔር ሊሚት አደረገኝ እንዳልንፈራገጥ ማለት ነው። በራሴ ጥበብ ገደበኝና ከየት ሶርስ እንደተደረገ ሚራክሉ አሳየኝ ማለት ነው። ሶ ያ ነገር ከሆነልኝ በኋላ አንድ 15 ቀን አልሆነም 500 ጥፍ ደሞዛችን አድጎ ደብዳቤ ተሰጠን። 100 ጥፍ አይደለም 500 500 ጥፍ እና ዛሬ የበኩራቴን መጀመሪያና አስራቴን ይዤ መጥቻለሁ። ይሄንን ሳረግ አንድ ነገር አምናለሁ። አንድ ላይን ድሮ እንደማደርግ አምናለሁ። ያ ላይን ምንድነው? አስራትና በኩራታችን የእግዚአብሔር ነው የሚለውን ላይን ድሮ ማረግ ፈልጋለሁ። not only for us መንግስትም አስራት ለቤተ ክርስቲያን እንደሚከፍል አምናለሁ። ከዚህ በኋላ እግዚአብሔርን እንደሚያደርግ አምናለሁ። በመድራችን ላይ መንግስት የሚያገኘው ትርፍ አይደለም ከሚያገኘው ከዋን ነው አስራት ለቤተ ክርስቲያን እንደሚያወጣ አምናለሁ። ይሄንን አያለሁ። ሶ ያ ነገር እንደሚሆን ተስፋ አደርጋለሁ። ኦኬ ሶ ያ ብቻ አይደለም ሌላ ነገር የሆነልኝ ነገር ልንገራችሁ። ኤልኤልኤም ሰርቻለሁ ማስተር ሲንስ ሰራ
ቴሲሴን የሰራሁት ዘ ኤክሳንቴ ሬጉሌሽን ኦፍ አርቲፊሻል ኢንተለጀንስ በሚል ኮንሰፕት እንትን ላይ ነው የሰራሁት። አርቲፊሻል ኢንተለጀንስ ኒው ኢመርጂንግ ኮንሰፕት ነው፣ አዲስ ኮንሰፕት ነው። አፍሪካ ውስጥ አልተሰራበትም ይሄ ኮንሰፕት። ዩሮፕ ውስጥ አንድ ዩኒቨርሲቲ ውስጥ ተሰርቷል። ሶ ያንን ከሰራው በኋላ ለሁለት ዓመት ተኝቼበታለሁ። አርቲክልም አርጌው አላረኩትም፣ ምንም አላረኩትም። ከሁለት ቀን በፊት ኢንተርናል ኤግዛማይነሬ የሆነ ሰው ደወለልኝና ህይወት አለኝ፣ ስልክሽን አንቺም ብቻ አለኝ። ዩኒቨርሲቲ ውስጥ በባትሪ ነው የምትፈለጊው አለኝ። ስልኬ ተሰርቆ ስለነበረ የተሰረቀው ስልኬ ማውጣት አልቻልኩም፣ ከእንትን በሌላ ሰው ስም ስለወጣ ስልክሽን አፈላልጌ ነው ያገኘሁት። ሶ ይሄ የአርቲፊሻል ኢንተለጀንስ ሀሳብ በጣም ሰፊ ኮንሰፕት ነው እና ከዚህ ኮንሰፕት አርቲክል እንድትሰሪ እፈልጋለሁ ሲለኝ፣ ዋይ ናት ቡክ አልኩት። ለምን መጽሐፍስ አልጽፍም አልኩት። ስለዚህ መጽሐፍ ለምን አልጽፍም ስለው ዲመን ፍሪ ዞን አግኝቻለሁ። ስለዚህ ያንን አድቫንቴጅ እጠቀምበታለሁ የራሴን ቢዝነስ ልሰራበት። ይሄ ነው እኔ ማምነው። በዚህ ቤት በሚሰራው የመላእክት ጉልበት፣ በዚህ ቤት በሚሰራው የእግዚአብሔር ጉልበት እግዚአብሔር ዲመን ፍሪ ዞን ሰጥቶናል። አሜን። የሚያጨናንቀን ነገር የለም፣ የሚይዘን ነገር የለም። ሶ የትም መሄድ አይጠበቅብንም። ራሳችን አካባቢ ላይ ያለውን ነገር መቆፈር ነው። እግዚአብሔር በረከትን በዛ ውስጥ አዟል። ስለዚህ እንደዚህ ያልኩትኝ መጽሐፍስ ለምን አልጽፍም? 55 ፔጅ ጽፌ ነው ያቆምኩት እዛ ሀሳብ ላይ። ጨርሺ ለስፖንሰር እንዳትጨነቂ አለኝ ማለት ነው። መጽሐፌን እጽፋለሁ፣ ኤንዘን አሳትማለሁ። ግማሹ የመጽሐፌ ግማሹ ሽያጭ ለቻናሉ ነው የሚውለው፣ ለዚህ ለሄቨን ቻናል። ሶ እኔ ለፕሮፌት ምንም ምለው ነገር አይኖረኝም። የምለው ነገር ግን ምንድን ነው? እግዚአብሔር በሰጠኝ ዘመን በሰጠኝ እድሜ ይሄን ሚኒስትሪ እንድታስቀጥል ኢን ኤኒቲንግ ከጎን እቆማለሁ። ይሄንን ቃል እገባላለሁ። እግዚአብሔር ዘመን ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። በዛው ፖዚሽንሽን ንገሪያቸው። ኦኬ፣ በታክስ ይግባኝ ኮሚሽን ላይ ዳኛ ነኝ። በዳኝነት ሰራ። በዛው እንዲያውቁሽ ብዬ ነው። እሺ፣ ክብር ለኢየሱስ ይሁን። ከዚህ ሰዓት ጀምሮ በምትሄጂበት በእያንዳንዱ ስፍራሽ ሁሉ የእግዚአብሔር ኃይል የእግዚአብሔር ጉልበት ይገለጥልሽ። አሜን። በሮችሽን ሁሉ መንፈስ ቅዱስ በኃይል ይክፈታቸው። አሜን። ሁሉም ሰው ቀኝ እጁን ይስጥሽ። አሜን። ሁሉም ሰው በኃይል ይተባበርሽ። አሜን። ሁሉም እሺ ይበልሽ። አሜን። ሁሉም እሺ ይበልሽ። አሜን። ሞገስ በላይሽ ላይ ይሁን። አሜን። ሞገስ በላይሽ ላይ ይሁን። አሜን። የእግዚአብሔር ኃይል ባንቺ ሕይወት ላይ ይገለጥ። አሜን። ሮችሽ ሁሉ ከዚህ ሰዓት ጀምሮ በኃይል ይከፋፈቱ። አሜን። ያንቺ ነገር እንዳያዝ ጸልያለሁ። አሜን። ከዚህ በኋላ መለቀቅ ሆነልሽ። አሜን። ህይወት የሚለው ስም ካሁን ካለሽበት ቢሮ እንዲያልፍ ጸልያለሁ። አሜን። ወደ ሀገር እንዲያልፍ ጸልያለሁ። አሜን። ወደ ሀገር እንዲያልፍ ጸልያለሁ። አሜን። መንፈስ ቅዱስ በሁሉም ስፍራዎች እንዲበትነው ጸልያለሁ። አሜን። በኢየሱስ ስም ሆነልሽ። አሜን። አሜን። ብሩክ ነሽ። አሜን። ተከናውኝ። አባት ሆይ በጌታ በኢየሱስ ስም ጸልያለሁ። አሜን። አሁን የምጸልየውን ጸሎት የምጸልየው በዩቲዩብ እና በቲቪ ለሚከታተሉ ተመልካቾች ሁሉ ነው። ከዚህ ሰዓት ጀምሮ በዶክመንቶቻችሁ ሁሉ ላይ ተአምራት እንዲሆን ጸልያለሁ። አሜን። ከዚህ ሰዓት ጀምሮ በእናንተ ዶክመንቶች ሁሉ ላይ ተአምራት እንዲሆን ጸልያለሁ። አሜን። ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ ጸልያለሁ። አሜን። ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ ጸልያለሁ። አሜን። ከዚህ ሰዓት ጀምሮ የእናንተ ምስክርነት እንዲወለድ ጸልያለሁ። አሜን። ተአምራቶቻችሁን አሁን መቀበል ይሁንላችሁ። አሜን። ተአምራቶቻችሁን አሁን መቀበል ይሁንላችሁ። አሜን። የእናንተ ተአምራቶች ከዚህ ሰዓት ጀምሮ ተወለዱ። አሜን። የጤንነት ተአምራቶቻችሁ ተወለዱ። አሜን። የፋይናንስ ተአምራቶቻችሁ ተወለዱ። አሜን። የትዳር ተአምራቶቻችሁ ተወለዱ። አሜን። የውጭ በር ተአምራቶቻችሁ ተወለዱ። አሜን። የሥራ ተአምራቶቻችሁ ተወለደላችሁ በኢየሱስ ስም። የዩቲዩብ ቻናላችንን ሰብስክራይብ እና ላይክ በማድረግ ቤተሰብ ይሁን።